ሰላም ውድ የ360 ቤተሰቦች፣ በባለፈው ቪዲዮ በቦሌ እንዲሁም በመገናኛ አካባቢ በመዘዋወር በተወሰነ መልኩ ለማስቃኘት ሞክረን ነበር። በዛሬው ቪዲዮ ደግሞ በአራት ኪሎ እንዲሁም በአካባቢዋ በመዘዋወር ለእናንተ ይጠቅማል ብለን በቪዲዮ ያስቀረነውን ነገር ይዘንላችሁ መተናል። እስከ መጨረሻው ተከታተሉን። በቅድሚያ ልንመለከት የቻልነው 4 ኪሎ ትምህርት ሚኒስቴር አካባቢ ነበር። ቀድሞ የህብረት ድልድይ የነበረበትን ቦታ በአዲስና በዘመናዊ መልኩ በውስጥ ለውስጥ መተላለፊያ ተሰርቶ እንዲሁም አካባቢው ጸድቶ ነበር የተመለከት። ባየነው ነገር ተማርከን ጉዟችንን ቀጠል። በመቀጠል የተመለከትነው የአብሮት ቤተ መጻሕፍት ነበር። ውስጥ ገብተን በምስል ለማስቀረት ሞክረናል። የቤተ መጻሕፍቱ ስነ ህንፃ እንዲሁም ዘመናዊነት ቀልብን የሚስብ ነበር። ቤተ መጻሕፍቱን እያደነቀን ጉዟችንን ቀጠል። በመቀጠል ሳይንስና ቴክኖሎጂ ሙዚየምን ለመጎብኘት ሞክረን ነበር። ነገር ግን ሙዚየሙ በእድሳት ላይ ስለሆነ አገልግሎት መስጠት ስለማይችል ዝግ ሆኖ አግኝተነዋል። አቅጣጫችን ወደ ስታዲየም አድርገን ጉዟችንን ቀጠልን። በስታዲየም አካባቢ ቀልባችን የሳበው ግዙፉ የኢትዮጵያ ንግድ ባንክ ህንፃ ነበር። ህንፃው የካቲት 13 ቀን 2022 የተጠናቀቀና በከተማችን ረጅሙ ህንፃ ሲሆን ባለ 53 ፎቅ ህንፃ ነው። 209 ሜትር ከፍታ ያለው ሲሆን በርዝመቱ በኢትዮጵያና በምስራቅ አፍሪካ አንደኛ እንዲሁም ከአፍሪካ ሶስተኛ ነው። ህንፃው ለመገንባት 303.5 ሚሊዮን ዶላር የፈጀ ሲሆን ግንባታው ለማጠናቀቅ 5 ዓመት ከ11 ወር ፈጅቷል። ይህ ህንፃ በምሽት ስንመለከተው ከፍተኛ ውበት ያለውና በላዩ ላይ ስክሪን የተገጠመለት ድንቅ ህንፃ ነው። ይሄ ህንፃ የመጨረሻ መዳረሻችን ነበር። ቤተሰቦች፣ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።